የኢትዮጵያ የመጀመሪያው ቋንቋ ምንድን ነው? እንዴ ኦሮሚያ? አማርኛ ግዝ ኢትዮጵያ የመጀመሪያው ቋንቋ ምንድን ነው? አማርኛ የኢትዮጵያ የመጀመሪያው ቋንቋ ምንድን ነው? ግዝ ግዝ ኢትዮጵያ የመጀመሪያው ቋንቋ ምንድን ነው? አማርኛ አማር የኢትዮጵያ የመጀመሪያው ቋንቋ ምንድን ነው? ትግርኛ ኢትዮጵያ የመጀመሪያው ቋንቋ ምንድን ነው? አማርኛ አማር እንደምን አደራችሁ ኢትዮጵያውያን እንደምን ስዋላችሁ እንደምን ከረማችሁ የሀገሬ ጉዳይ እንግዲህ በየቀኑ የሚሰማው ነገር ያስደነግጣል እኔ የአራተኛ ክፍል ተማሪ ሆኘ ነው የተማርኩትና የኢትዮጵያ የመጀመሪያ ቋንቋ ምን እንደሆነ አያውቁትም ትምህርት ከ973 ዓመ ወዲህ የለም የምንለው በዚህ ነው እንግዲህ ማስረጃ ነው ለምን ብትሉ ከደደቢት ተነስቶ ከሱዳን ከግብፅ ከምና የታሪካዊ ጠላቶቻችን ሀገራት ጋር በመተባበር ከጫካ ወደ ከተማ የገቡት የኦነግ እና የወያኔ ወንበዴዎች እንዲህ አይነት ትውልድ ፈጥረዋል በጣም ያሳዝናል የኢትዮጵያን ታሪክ ከኛ በበለጠ ከኢትዮጵያኖች በበለጠ የውጭ ሀገር ሰቦች ጠንቅቀው ያውቁታል መጽሐፍ ቅዱስ በቂ ነው ጥንታዊት ሀገር መሆኗል ሰማኒያ አህዱ የሚባለው መጽሐፍ ቅዱስ ከመታተሙ በፊት የኢትዮጵያ ኦርቶዶክስ ተዋህዶ የምታስተምርበት መጽሐፍ ቅዱስ ላይ የንግሥተ ነገሥት አሳባ ታሪክ ተጽፏል ግን የስልጣኔ ነገር እየከፋ እየመጣም እየከፋም እያለማም ነው የመጣው ስልጣኔ ሰማኒያ አህዱ የታተመው በ ኬንያ ውስጥ እንደሆነ ይነገራል አቡነ ጠቅላይ ሃይማኖት በደር የነበሩት ፓትሪያርክ ተናግረውታል ሰማኒ አህዱ ላይ ለምን እንደተቀነሰ እንደውም ፈረንጆች ምን ይሉታል የእኛን ሰማኒ አህዱና ና አዋርድ መጽሀፍትን ባን ተደርገዋል ወይም ታግደዋል ይላሉ እኛ የኦርቶዶክስ ተዋህዶ ቤተ ክርስቲያን ተከታዮች ነን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የራሷን መጽሀፍት አላገደችም ግን እነሱ ይሄ ሚሽነሪስ የሚባሉት የሉም በአንድ መጽሐፍ ቅዱስ ከ ሁለት 00 በላይ የሃይማኖት ድርጅት አለ በአለም ላይ ተዋህዶ ቤተክርስቲያን ግን ከጃንደረባው ዘመን ጀምሮ ከመጽሐፍ ቅዱስ እንግዲህ ምስክር ነው ጀምሮ እስካሁን አለች ወደፊትም ትኖራለች የንግሥተ ሳባ ታሪክ ከሰማኒ ያህዱ በፊት በነበረው መጽሐፍ ቅዱስ ታሪኳ በደንብ ተጽፏል እዛ ላይ ንጉሥ ሰለሞንን ለመጎብኘት መሄዷን ሁሉ ተጽፏል እና አህዱ እንደገና ወደ ድሮ መታተም አለበት የሚል በደር ጊዜ እንሰማ ነበር የአቡነ ተክላይማኖት ፓትሪያርክ በነበሩ ጊዜ እና የኢትዮጵያ የመጀመሪያ ቋንቋ ማን ይባላል ብሎ ራሱ ጠያቂው መልሱን አያውቀውም መልስ አልሰጥምኩ እንደሰማችሁት ዝም ብሎ ነው የሚጠይቀው መንገድ ላይ እኔ ግን መልክ ሰጣለሁ ለትውልዱ የእኛም ጀኔሬሽን ቢሆን ይህን ታሪክ ማያቁ ሊኖር ይችላሉ ወይም ረስተውም ሊኖሩ ይችላሉ የመጀመሪያው የኢትዮጵያ ቋንቋ ሳባ ይባላል በንግሥተ ሳባ ጊዜ ይነገር የነበረ ቋንቋ ነው ከሳባ ማን ተወለደ ከሳባ በኋል እንግዲህ ቋንቋ ያድጋል ይሞታል ይነሳል የፈረንጆች እንግሊሽ ቋንቋ ሲጀምር የጥንት ቋንቋው ላቲን ነበር አሁንም የላቲን መጽሐፍቶች እዚህ አይቻሉ ግን ትርጉሙን ማወቅ የሚችሉ በጣም ጥቂት የቋንቋ ምሁራን ብቻ ናቸው እንግሊሽ የተፈጠረው ከላቲን ነው እና ቋንቋ ያድጋል ይሞታል ይነሳል ሌላም ቋንቋ ይፈጠራል ከሳባ በኋላ ማን ተፈጠረ ግዕዝ የሚባለው ቋንቋ ኢትዮጵያ ውስጥ ሁለተኛው ቋንቋ ነው ሲፈጠር የአሁኗ ኢትዮጵያ ጋር አይተው ነው ልዙዎቹ አሁን አማርኛ ኦሮምኛ ምና ሚሉት ኦሮሞ በዛ ጊዜ አልነበረም እ ኢትዮጵያ ውስጥ አይለ አይታሰብም የዛ ጊዜ የነበረው የወቶር ነው ሰሜቲክ ፒፕል የመን ወዘ ፓርት ኦፍ ኢትዮጵያ በዛን ሰዓት አረብኛ የለም ሳባ ነው ቋንቋው ሳባ ስታስተዳድር አስተዳድርኮ ሳውዝ የመን ወይም ደግሞ ደቡብ አረቢያ የኢትዮጵያ ፓርት ነበር ስለዚህ የመጀመሪያው የኢትዮጵያ ቋንቋ ሳባ ይባላል ሁለተኛው ማንተወለደ ግዕስ ግእስ ለምሳሌ ትግርኛ ከግስ ተወለደ ይባላል ትግሪዎች በጥንት ስማቸው አጋዙያን ይባላሉ እንግዲህ ታሪክን ስንማር የነበረ ሁኔታ ነው በካድ አይቻልም የደደቢቱን ፎርጌድ ማወቲት እርሱት እሱ ውሸት ነው ትግርኛ እንዴት ተፈጠረ ብትሉ የወዲት ጉዲት አክሱምን ስታቃጥል ህብረተሰቡ ሸሽቶ ሰሜን ሸዋ ገባ ከነ የሳባ የልጅ ልጅ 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 ንጉሰ ነገስት ይኩኖ አምላክ ይባላሉ ህዝቡን ይዘው አሁን መዝ ይሄ የሰሜን ሸዋ ማሮች የሉ አክሱማውያን እነሱ ናቸው ትግሬ ያኔ አልገባም ኢትዮጵያ ውስጥ በዛን ጊዜ በጦርነቱ ወቅት ባደ ቦታ ስለነበር የወዴት ጉዴት ምንም ነገር ስትታጣ ስትመለስ ሳውዝ የመን የነበሩ ሰዎች እንግዲህ በፊትም ለስራ ይመጡ ነበረ እንዳለ ያን ቦታ ሲሰፍሩ በአካባቢው የተረፈ ህዝብ አለ እዛ አካባቢ የሚናገሩት ምንድ ነው ግዝ ነው ከአረብ ይዘውት በመጡት አክሰንት ግዕዝ ሲማሩ ምን የሚባል ቋንቋ ተፈጠረ ትግርኛ አንድ ካህን ሲያስተምሩ ምን ብለዋል ግስ ሲበላሽ ትግርኛ ይሆናል እውነት ነው ምሳሌ ልሰጣችሁ ይችላሉ ከዚህ በፊትም ተናግሬዋለሁ ለምሳሌ ግስ እኛ ቁጥሩን ተምረናል በልጅነታችን አንድ ቁጥር አህዱ ትባላለች ትግሬዎች ምናሏት ሀድ በግዝ ሁለት ቁጥር ክሌቱ ትባላለች ትግሬዎች ምናሉ እንግዲህ አክሰንት ራሱ እንትን ሌላ ቋንቋ ይፈጥራል ትግሪዎቹ ብላሉ ክልተ በትግርኛ በግዝ ሲቅርታ በግዝ ሰልስቱ እነሱ ሰልስተ አሉት አርባቱ የነበረውን አርባቴ አሉት ትግርኛዎች አጋዚያኖች አጋዚያን ማለት የትግሬዎች የኦሪጂናል ትግሬዎች የመጀመሪያዎቹ ጥንት የመጡት ከደቡብ አረቢያ የመጡት የእነሱ ስም ነው አጋዚያን እንግዲህ አጋዚያን ግዕዝ የምትችሉ ልተረጉሙ ትችላላቸው አጋዚያን ያሏቸው በዛን ዘመን የነበሩ የቶሮች ወይም አባሮች ናቸው እንጂ ራሳቸው ለራሳቸው የሰጡት ስም አይደለም አጋዚያን ማለት እንግዲህ ግዕዝ የምታቁ ትርጉሙን እኔ ያውቀዋለሁ አልናገረው ተምሬዋለሁ የሚናደድ ስለሚኖር ለማንኛውም የኢትዮጵያ የመጀመሪያ ቋንቋ ሳባ ተብሎ ይጠራል ሁለተኛው ግዕዝ አማርኛ መቼ የተፈጠረ አማርኛ የተፈጠረው በአማራዎች አይደለም ይ እውነታውን እንግዲህ ማስቀመጥ ግን ይላል አቡነ ጎርጎሪዮስ የመጀመሪያው የማኅበረ ቅዱሳን መስራቹ የቤተ ታሪክ በኢትዮጵያ የሚለው ላይ ተጽፏል አማርኛን የፈጠሩት ላስታ የነበሩት አገዎች የዘ አገውን ሞናርክ ሲዋጉ ጦርነት ላይ የተፈጠረ የጦርነት ኮድ ነበር ለዛ ነው ራሱን ያልቻለ የሆነው አማርኛ አሁን ራሱን የቻለ አይደለም ከግጽ ፊደሉን ወስዷል ቃላቶች ከአረብኛ ከሂብሮ ከኦሮምኛ ሀገር ውስጥ ካሉ ቋንቋዎች ሁሉ ተወስዷል አማርኛ ውስጥ ብዙዎች አሁን በተለይ የአማራ አክባሪዎች የእኛ ነው ብለው ሲንቀባሩ ይሰማል ሀይ ያማራ ኦሪጂናል ቋንቋ ግዝ ነው እዚህ ላይ ው ቀደም ሲል አብራርቸዋለሁ ከየትም ፈጥረ ነው አደለም የተማርኩትን ነው ባስተምረው ስለዚህ መልሱ የመጀመሪያው የኢትዮጵያ ቋንቋ ሳባ ይባላል እንግዲህ አስተዳደሩ አክሱም ላይ ነው የነበረው እንግዲህ ዘግሬት አክሱም ኪንግደም በጣም ትልቅ ግዛት የነበረው ነው ባውንደሪውን ኤግዛክትሊ ሊዚ ቦታ ነው ባይባልም ከግብፅ ደቡባይ በታች ጀምሮ አንዳንዶች ግብፅን ይጨምራል ይላሉ ምክንያቱም ለመገዛኔ ካርታ የደደፈ ሰው የለም አረቦች ለምሳሌ ሰሜን አፍሪካ ላይ ያሉት አረቦች አሁን ግብፅ አልጄሪያ ቱኒዚያ ሞሮኮ እነዚህ ከአረብ ሀገር ማይግሬት ያደረጉ እንጂ ኦሪጂናሊ በዛ ጊዜ የነበሩት ጥቁሮች ናቸው እዛ ቦታ ላይ የነበሩት ግብጾች አረቦች ከሰባተኛው ክፍለ ዘመን እስከ አስራ ሰባተኛው ክፍለ ዘመን ነው የፈለሱት ወደዛ ለዛም ነው አሁን ያሉት ግብጾች የፈሮን ታሪክ የእነሱ ታሪክ አይደለም እነሱ አሁን ይኩራራሉ ፈሮን ነን እያሉ ግን አይደለም ታሪክ ላይ ተፈላጋዮቹ ጉግል ማድረግ ትችላላችሁ አረቦች ማይግሬት ያደረጉት ከሰባተኛው ክፍለ ዘመን እስከ አስራ ሰባተኛው ክፍለ ዘመን ነው እንጂ ያ ቦታ ላይ አልነበሩም የፈርዖን ታሪኮችም ይነሱ አይደለም እኔ በግብጾች የግሩፕ ፌስቡክ አካውንታቸው ላይ ገብቼ በእንግሊዝኛ አብራርቼ ጽፍ ተናደዋል ይፈንዱ ነው የምንቸግረኝ ሁኔታውን ታሪክ ነው ያስቀመጥኩት የጥንታውን ግብጽ ወደ ግብጽ ሄዱ በሚባልበት ዘመን አረቦች አልነበሩ ዮሴፍ በተሰደዱ ዘመን የነበሩት የፈርዖኖች ታሪክ የግብጾች የአረቦች ታሪክ አይደለም ግን ፈልሰው ስለሄዱ የራሳቸው ታሪክ አድርገው ይናገራሉ ልክ እንደ ትግሬዎች ማለት ነው ትግሬዎች አሁን አክሱም ኪንግደም ዘመን አልነበሩም በየውዲት ጉዲት አክሱምን ካቃጠለች በኋላ ነው የመጡት ግን የመቶሮችን ታሪክ የራሳቸው አድርገው ይናገራሉ ሮንግ ነው ሮንግ ነው ስህተት ነው እና አብረሃ ጽበሀ የቶሮች ናቸው ቋንቋቸውም ግዝ እንጂ ትግርኛ ነው ትግርኛ የሚባል የለም ያኒ በአጋጣሚ ልናገር ብዬ ነው አመሰግናለሁ እግዚአብሔር ይስጥልኝ እንግዲህ ትምህርት ያገኛቸው ይመስላኛል አዲሱ ጀኔሬሽን ምን አዲሱ ከኛ በፊትም ከኛም በኋላ የነበሩ ይህን ታሪክ የማያውቁ ብዙ ናቸው የኢትዮጵያ ስም አርባ ጊዜ መጽሐፉን አውቃለሁ መጽሐፍ ቅዱስ ላይ አንድ ፈረንጅ በቀደም ከሀምሳ በላይ ነው ያለው ኔ ከት እንዳመጣው አላቅም ቢሆንም ደስ ይለታል ኢትዮጵያ ያው ኦልደስት ካንትሪ ከሚባሉት ሀገሮች አንዷ ናት እና ስላዳመጣችሁ አመሰግናለሁ መልካም ቀን መልካም ምሽት